welcome everyone ለመጀመሪያ ጊዜ ወደዚህ ቪዲዮ የመጣችሁ ስሜ አብርሃም ይባላል ዛሬ እንግዲህ እንደ እግዚአብሔር ፍቃድ መቶኛው ሌሰን ላይ ደርሰናል ቀደም ሲል በተደጋጋሚ እንደተነጋገርነው ልክ መቶኛው ሌሰን ላይ ስንደርስ ፈተና እሰጣችኋለሁ ወይም ራሳችሁን ቼክ የምታደርጉበት ጥያቄ እሰጣችኋለሁ ባልኩት መሰረት ይህንን ጥያቄ ይጀላችሁ ቀርብ ያለው ይሄ ጥያቄ ከአምስተኛ እስከ 10ኛ ክፍል ላሉ ተማሪዎች ታስቦ የተዘጋጀ ጥያቄ ነው ጥያቄው 25 ጥያቄዎችን የያዘ ነው ይሄ 25 ጥያቄዎች 24ቱ ምርጫዎች ሲሆኑ 25ኛው ጥያቄ ደግሞ ጻፍ ወይም ደግሞ የጽሑፍ ችሎታችሁን የምታሳዩበት የጽሑፍ ችሎታችሁን የምትገልጹበት ጥያቄ ነው የሚሆነው ማለት ነው እነዚህን ጥያቄዎች በሙሉ የመለሰ ተማሪ አንደኛ ወጥቷል ብዬ ወስደዋለሁ ስለዚህ አንደኛ የወጣ ተማሪ ደግሞ ሪዋርድ አለው ወይም ሽልማት አለው ብያለሁ አንደኛ የወጣ ተማሪ በኤኬቲዩብ ኦንላይን ስኩል ዩዘርኔም እና ፓስወርድ ተሰጥቶት ከአምስተኛ እስከ 10ኛ ክፍል ያሉ ቱቶሪያሎችን ለአንድ አመት ይከታተላል ሁለተኛ የወጣ ተማሪ ደግሞ በኤኬቲዩብ ኦንላይን ስኩል ዩዘርኔም እና ፓስወርድ ተሰጥቶት ከአምስተኛ እስከ 10ኛ ክፍል በደረጃው ያሉ ክላሶችን ገብቶ ቱቶሪያሎችን ይከታተላል ማለት ነው ሌሎቻችሁ ደግሞ በውድድር ውስጥ መሳተፍ የማትፈልጉ ካላችሁ ጥያቄዎቹን በመስራት ቀደም ሲል የተማርኩት ትምህርትን ምን ያህል ተረድቻለሁ ምን ያህል ተገንዝቤያለሁ ብላችሁ ራሳችሁን መፈተሽ ትችላላችሁ ማለት ነው እንግዲህ አሁንም እንደተናገርኩት ጥያቄ በመትሰሩበት ሰዓት ሁሉ ጊዜ ትኩረት ማድረግ ያስፈልጋል ሶ stay focused የግራመር ጥያቄዎች በጣም በትኩረት የሚታዩ በትኩረት የሚነበቡ በመክንያትና ውጤት የሚመለሱ ስለሆኑ ፎከስ እንድታደርጉ እጠይቃችኋለሁ የሚሸውዱ ጥያቄዎች ሊኖሩ ይችላሉ ትኩረት አድርጋችሁ ጥያቄውን ለመስራት ሙከራ አድርጉ ማለት ነው እንግዲህ ቀድሞ የመለሰ ያ ማለት ቀድሞ በኤኬቲዩብ ዋትስአፕ ነምበር ላይ ወይም ኤኬቲዩብ ዋትስአፕ ነምበር ደግሞ አልሰራልኝም ያለ ደግሞ በፌስቡክ አካውንት ላይ ወይም ደግሞ በፌስቡክ ፔጅ ላይ በመረጠው መንገድ ቢልክ ጥያቄውን መልሶቹን ቢልክ መልሶቹን የማይለት ይሆናል ከ25ቱ ጥያቄ ቀድሞ የመለሰ ቀድሞ ሁሉንም ጥያቄዎችን ያገኘ አንደኛ ይወጣል ከዛ ደግሞ አንድ ጥያቄ ሳተ ሁለተኛ ይወጣል ዞሮ ዞሮ ግን መልሱን በመሳተፍ መልሱን በመስራት የውድድሩ ተሳታፊ እንድትሆኑ በጣም አበረታታችኋለሁ እነዚህ ውድድሮች ወይም ደግሞ እንደዚህ አይነት ጥያቄዎች ላሁን በዚህ እንጀምራቸው እንጂ ወደፊት ግን በጣም በርካታ ውድድሮች በርካታ የሽልማት ሴሽኖች ይኖሩናል ሁሉንም ፈተናዎች ሁሉንም ጥያቄዎች በመስራት ደግሞ ራሳችሁን ኢቫሉዌት ማድረግ ራሳችሁን ወደፊት ማራመድ ያንድ የትምህርት ተከታታይ አላማ መሆን መቻል አለበት ማለት ነው እንግዲህ ይህ ጥያቄዎቹን ለመስራት እየተዘጋጀን ነው ጥያቄዎቹን ለመስራት እስክሪብቶና ወረቀት ማዘጋጀት ያስፈልጋል ወረቀቱ ጫፍ ላይ ስማችሁን ታሰፍራላችሁ ከዛ ከአንደኛ እስከ 25ኛ ቁጥር ወደ ታች አግድም ወደ ታች ትጽፋላችሁ ከዛ በኋላ መልሶቹን ከጎን ታስቀምጣላችሁ መልሱን የምትልኩት በዋትስአፕ ነምበር በኤኬቲዩብ ዋትስአፕ ነምበር ነው ዋትስአፕ ነምበር ያልሰራላችሁ ደግሞ በፌስቡክ አካውንት መላክ ትችላላችሁ ስለዚህ የተመቻችሁን አማራጭ በመምረጥ የምትልኩና የምትሳተፉ ይሆናል ይሄንን ቪዲዮ ፖስት ካደረኩበት ጊዜ ጀምሮ በጣም በጉጉት መልሳችሁን እጠብቃለሁ መልሳችሁን ቶሎ በመላክ የመጀመሪያ መላሽ የመጀመሪያ ቶሎ መልሱን አጠናቆ የላከው ሰው አናውንስ አደርጋለሁ አናውንስ ማደርገው በዛው በላካችሁበት ስልክ ቁጥር ይሆናል ማለት ነው ስለዚህ በሁላችሁም እንድትሳተፉ ሁላችሁም ጥያቄውን እንድትወስዱ አበረታታችኋለሁ ማለት ነው እንግዲህ ወደ መጀመሪያው ጥያቄ እንሄዳለን ጥያቄዎቹን አላነባቸውም በአኒሜሽን አሳያችኋለሁ ጥያቄዎቹን እያነበባችሁ አዘጋጃችሁት ወረቀት ላይ በማስቀመጥ ራሳችሁን ኢቫሉዌት ማድረግ
ትችላላችሁ። ተዘጋጁ፣ ወደ ጥያቄዎቹ እንሄዳለን። መልካም እድል።
ኦኬ ጥያቄዎቹ እንግዲህ እነዚህ ይመስላሉ። ወደ ኋላ ሄዳችሁ ያመለጣችሁ ጥያቄ ካለ ቪዲዮውን እንደገና በመድገም ጥያቄዎቹን ማየት መመልከት ትችላላችሁ። በየመሃል ደግሞ ቪዲዮውን ፎዝ ያረጋችሁ ያቆማችሁ መስራት ትችላላችሁ። መጀመሪያ ቶሎ መልሱን የመለሱ ተማሪዎች ሙሉ ለሙሉ ቀድሞ መልሱን የመለሰ አንደኛ ይሆናል። ስለዚህ መልሳችሁን በመላክ ተሳትፏችሁን አሳዩን ማለት ነው። እንግዲህ በሚቀጥለው ሌላ ክላስ እስከምንገናኝ ድረስ እኔ ከወዲሁ መልካም እድል እየተመኘው ሰናበታችኋለሁ። ቀረምለው ነገር የለም። በተለያየ ቦታ ሆናችሁ ራሳችሁን የምትፈትሹ መፈተሽ ትችላላችሁ። እንዲሁም ደግሞ ኮሜንቱ ላይ መልስም መስራት ትችላላችሁ። ለጠቅላላ እውቀት የምትሳተፉ ለውድድር የምትሳተፉ ግን የኢኬቲዩብ ዋትሳፕ ነምበርን ወይም ደግሞ የፌስቡክ አካውንትን በመጠቀም መመለስ ትችላላችሁ። በያላችሁበት ሰላም ሁኑ። መልካም ጊዜ ይሁንላችሁ። ቻው።